ከስምንት ዓመት በፊት ሌባ ነው ላለ እና ምንድነው በቀጣ ያገኘኸውን ስራ እንድትሰራ በግዛው ልጋል እስከዛሬ እጄ ቁጥረው ግፊት ያለው እዚህ ላይ ነው አክማለው ብዬ ልባሮት ስልክስ ግራ ምንድነው መጋር ያማ እበት ነው መጋር ትን ብትን እንደጠላት እንደጠላት ገንዘብ ታዲያ ለምን ስትነሰበጠዋት በጸሎታት ጀምር ለብነቲን በጸሎት ወደ ኩረጃ ወደዛ እንደገባ መርቶኛል አዋጭ ኢንዱስትሪ ነው ከበያ ማhall ቂቱን አውልቀው ሲገርፉት ምን አለ እናቴ በእንቁላል ግዜ ብትማክሪኝ ኖሮ ዛሬ በሬ ላይ አልደርስም ነበር እሺ እንዴ አወዘላኔ አወዘላኔ ትመጣለህ ባል ሚልተራቱላ ለቀጥልብኝ ትችላለህ ምንድነው ስራ ጽዳት ሰራተኛ ለባሌ ማለት ነው የሰው ኪስ ነው የምታጸዳ ለባይ ባል የሰው ልጅ ከአቅሙ በላይ ሲሸከም ሸክሙን ነው ማቃለለት ከዚህም ካልኩ እኔን ከነ ክሊኒክ ይዘህኝ ልትሄድ መጣሶ ትመስላለህ ጥንጡና ዘመናዊ መኖሪያ ለርሶ የሚያኮራ ቋሚ ንብረት ለልጆቹ ያውን በመሃል አዲስ አበባ እንዲኖሩ ተመኝተዋል እንግዲህ አሁንስ እኛና ግዙ በቅድሚያ ከ5 እስከ 10% ከፍለው ቀሪውን በ3 አመት አሊያም ከ10 እስከ 20 አመት በሚደርስ ጊዜ ከ8 እስከ 12% በሚሆን ዝቅተኛ ወለድ ቤቶን ይኖሩ የራሱ ያድርጉ ጌምሲ ሪል ስቴት ላጭር ጊዜ ብቻ በሚቆይ ከ8 እስከ 25% የዋጋ ቅናሽ በተደረገባቸው ከስቱዲዮ እስከ ባለ 4 መኝታ እንዲሁም የንግድ ሱቆችን በከፊልም ሆነ በሙሉ ዘመኑ በደረሰበት ድንቅ የግንባታ ቴክኖሎጂ አልሙኒየም ፎርምወርክ ከፍ ባለ ጥራትና በአማራ ዲዛይን ለኑሮ ተስማሚ በሆነው በነፋሻማው ለቡ የገነባን እንገኛለን ካሉበት ሀገር ሆነው በዲኤችኤል ግዢ መፈጸም የሚችሉበትን ማማራጭ አመቻችተናል ዲኤምሲ ኢንስቴት ለትራንስፖርት ምቹ አስተማማኝና ደህንነት የተጠበቀለት ሰፊ የመኪና ማቆሚያ በየፎቁ 4 የመንገደኞችና የዕቃ ሳንሰር የተገጠመላቸው ለልጆች መጫወቻ ስፍራ 5 የመዋኛ ገንዳዎች ዘመናዊ የገበያ ማዕከል ለኤሌክትሪክ መኪና የመሙያ መሳሪያ የከርሰ ምድር ውሃ በካፕ ጄኔሬተር ስፖርት ጂምናዚየም ላይብረሪን ጨምሮ ሌሎች መሰረታዊ ልማቶችን ያሟላ ቅንጡ መንደር DMC Real Estate ሳይወጡ ሳይወርዱ ባጭር ጊዜ ሚሊዮነር ለመሆን ትክክለኛው ጊዜ አሁን ነው ይፍጠኑ ለቢሮና ለሳይት ጉብኝት በ0942848808 ወይም በ0947673809 ይደውሉ DMC Real Estate ደስታው እዚህ ጀምራል እሺ አዲስ ኬስ የፍቅር ለቦ የማውደር ለቦ የፍቅር ለቦ የማውደር ለቦ አንቺ ለቦ አንቺ ለቦ አንቺ ለቦ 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 ይላል ዛሬ ደግሞ ይግቡ ይግቡ እስቲ ደግሞ ዛሬ እሺ እንዴ ልትገዛኝ ነው ልትሸጠኝ የገምትከኝ እስቲ አረፍ በል ዋው ቆንጆ ቢሮ አለ አመሰግናለሁ አረ ሰርቀ ሰርታ ይሄን የመሰለ ድርጅት ነው ይገርማል እኔ በሰው ሀገር ጥሬ ግሬ በስደት ነጭ ላብን ተፋርጌ ነው ይሄን ክሊኒክ ዲዛይን አረኩት አይመስልማ አይመስልም እንግዲህ አንተ ዝም ካሉ ገና ረጅም መዘዞች አወዘላኔ አወዘላኔ ትመጣለህ ባል ሚልተራቱላ ለቀጥልብኝ ትችላለህ አሁን ወደ ፍሬ ሐሳብ ወደ መጣህበት አላማ እንግባ እስቲ ወደ ህክምና አይሻልም ላንተም ቀለል ለኔም ከበድ እንዳይለኝ ምንድነው ስራ ጽዳት ሰራተኛ ነኝ ኦኬ የጽዱ ሀገር ዘመቻ ጋፋሪ ነህ አዎ በያ እሺ ምን ታጸዳለህ የሰው ልጅ ከአቅሙ በላይ ሲሸከም ሸክሙን ነው ማቃለለት 50 ሎሚ ለ50 ሰው ሸክሙ ላንድ ሰው ጌጡ እንደሚባል የሰው ሸክም ታቀላለ ያማ ስለዚህ ለባሌ ማለት ነው የሰው ኪስ ነው የምታጸዳ ለባይ ባል እሺ ስራ እንዴት ነው ምንም አይልም ከእጅ ወደ አፍ ነው ከመቀመጥ ይሻላል አየር አለ አየር ምንም አይልም ተፍተፍ ብሯን ለመንተፍ አይነት እንቅስቃሴ አንተ ዝም ካልኩ እኔን ከነ ክሊኒክ ይዘህኝ ልትሄድ መጣሶ ትመስላለህ ለማንኛውም እንዴት ሆነ ወደዚህ ሞያ ገባ ከተመረኩኝ 5 አመቴ ነው ትምህርት ላይ ያለው ያኔ ፈተና ላይ መጠቀማቸው የነበረው ታክቲኮች ነበሩ እነዛ ነገሮች ወደዚህ ነገር እንደገባ ወደ ኩረጃ ወደዛ እንደገባ መርቶኛል
አዋጭ ኢንዱስትሪ ነው። በጣም ይገርማል። እና ታዲያ ይሄንን ሞያ ይዘ እንዴት ነው ከመንግስት ቆንጆ ሞያ ነው አለ ብድርና ቦታ የበጀት ድጋፍ ለመጠየቅ ያላሰብክ? በርግጥ ስራው ዘርፉ ቢሰራበት አዋጭ ነው። ለመሆኑ ምን ያህል ገንዘብ በወር ታስገባለህ? ለመንግስት ነው እንዴ? ጭራሽ ደረጃ ሀግብር ከፋይ ነህ። የዜግነት ግዴታ አይደል እንዴ? ተናበህ ነው የምትሰራው? ያማ እንዴ ለዛሬ ተጫዋሰው እና የተጣራ ገቢ ስንት ነው ማለት ነው? ጠላት ልታፈርብኝ ነው እንዴ? የሌባ ጠላት ማን ነው? ፖሊስ። ፖሊስ እንዳት እንዳይመጣ ፈርቴ ነው እና በየ እና ይሄንን አዋጭ የስራ ዘርፍ ለምን ለመተው ፈለክ? ስራው አሪፍ ገቢ ቢኖረው ገንዘቡ አይበረክትም። ኦኬ፣ ብትንላል ብትንላል ብትን እንደ ጠላት ገንዘብ። ታዲያ ለምን ስትነሳ በጠዋት በጸሎታት ጀምረ ሌብነትን በጸሎት እንዘም? ሞክራ ስንት ጊዜው ልጋል እስከ ዛሬ እጄ ይቁጠረው። ግፊት ያለው እዚህ ላይ ነው። እዚህ ላይ በቀኝ ነው በግራ ነው? ብዙ ጊዜ የምታነሳው ባለው አየር ነው? ባለው አየር ያማ ከች በከረኮንች ብለሽ ብድግ ታፈፈ ነው። ጽዳት ሰራተኛ ንገርም ነው። ለምን ትረህ ግረሃት በላ? ጥረንስ ሞክር ነው ግረን ያልገባን እንጂ ጥረን ሞክረናት አለ ግረን ያልገባች ግረ ምንድናት? መጋር ያማ እበት ነዋ። መጋር ምንድነው? ለኛል እንዴ? አንድ ለባ ነበር እንዳንተ። ገና በማለዳ ነው ልብነት የጀመረ በልጅነቱ ነው። መጀመሪያ ቀን እንቁላል ሰርቆ መጣ። ታቃንድ መሰደ የዚህ ልጅ ታሪክ። እናትዬ አምጣ ብላ ተቀበለች። ልጄ ብላ ግንባር ስማ ያማ ነገ ከፋለ። ዶሮ ሰርቆ መጣ። እናታውንም ግንባር ስማ ዶሮ ወሰደች። እያለ ከብዙ አመት ወዳ ሰውዬ በሬ ሰርቆ ተያዘና ገበያ መሃል ቂጡን አውልቀው ሲገርፉት ምን አለ? እናቴ በእንቁላል ጊዜ ብትመክሪኝ ኖሮ ዛሬ በሬ ላይ አልደርስም ነበር አለ። ስለዚህ ምን ልመክርህ ነው? ዛሬ እንዳለ ውጤትህን አይቻለሁ። እንዳለ ዳግኖ ሲስሪዛልት ከስምንት ዓመት በፊት ሌባ ነው ላል። እና ምንድን ነው በቀጣይ ያገኘኸውን ስራ እንድትሰራ በጉልበት በልት እንድትኖር እኔም አዲስ ስራ ካገኘው እነግርሃለሁ፣ እጠቁምሃለሁ። የስራ ማስታወቂያ ተከታተል። በተመረቅክበት ፊልድ ሞክር። ከዚህ በኋላ ወደ ለውጥ ጎዳና ወደ ለውጥ በሬው ነው መልሰዋለሁ። ይሄ ነው ልጅ ማለት። ጨርሰናል። ሰላም ግባ። አዲስ ስራ ካገኘው እንዳልኩ እነግርሃለሁ። እና ለማንኛውም ለአንዳንድ ነገር እንዲሆን ስልኬን ያዝ እንዴ አክማለው ብዬ ልባሮት ስልክስ ማልዶ ተስፋውን ሰንቆ ሩቆ ማየት ይቻለ በሃቁ ጥሮ ያደረ ገሁሉ በላይ ከበረ ሙሉ ያመነ ነገን ወጥነ የድካሙን ዋጋ በክብር ዘገነ ምክንያት ሳይደረድር ከትንሽ ጀምሮ ከከፍታው ታየ ከገዘፎ ኑሮ ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ ከብዙዎች ለብዙዎች።